abbia takabbur afa gubai yani manasacho negoroch andenya ka mereh ga miyazu nacho ሁለተኛ ደግሞ በበጀት ስፒቹም በ በጀት ማጠቃለያው ላይ በቀረቡ ነገሮች አንዳንድ ግልጽ አልሆኑልኝ ነገሮች ስላሉ እነሱ እንዲብራሩልኝ ነው። አንደኛው እና በተወሰኑ ጠያቂዎች የተዳሰሰው ጉዳይ እና በበጀት ማጠቃለያውም ላይ በዝርዝር የሰፈረው ጉዳይ ሀገራችን በተፈጠሩባት ውስጣዊ ተግዳሮቶች የተነሳ የማክሮ ኢኮኖሚ መዛባት ተከስቷል ይላል። ይሄ የማክሮ ኢኮኖሚ መዛባት ደግሞ አንደኛ በታቀደው ልክ ገቢ እንዳይሰባሰብ አድርጓል። ሁለተኛ የልማት አጋሮች የሚሰጡትን ቀጥታ የበጀት ድጋፍ ሙሉ በሙሉ እንዲቆም አድርጓል ይላል። እንግዲህ ኢኮኖሚስቶች እንደሚሉት ያንድን ሀገር የኢኮኖሚ ጤንነት ሁኔታ ማሳያ ተደርጎ የሚወሰደው የማክሮ ኢኮኖሚው ስቴቢሊቲ ወይም የማክሮ ኢኮኖሚው ጤነኝነት ነው። የኛ በግልጽ በማብራሪያው ላይ እንደተቀመጠው ኢንስቴብል የሆነ የታመመ ችግር ያለበት ነው። እና ባለፉት 6 አመታት ሀገራችን ውስጥ በተፈጠሩ ግጭቶች ጦርነቶች መሸፋፈን ማንችለው የኢኮኖሚ ጉዳት አስከትሏል። ከፍተኛ የሆነ የማክሮ ኢኮኖሚ ኢምባላንስ ፈጥሯል። የሀገራችን የኢኮኖሚ ሁኔታ እየተንገዳገደ ያለበት ሁኔታ እንዳለ ማብራሪያው ላይ ማጠቃለያው ላይ በዝርዝር ማየት ይችላልውና ሳይሸፈን መቅረቡን ክቡር ሚኒስትሩን ማመስገን ፈልጋለሁ። መንግስት ግን ለዚህ የሚወስደው መፍትሄ ምንድነው? ኦሮሚያ ባለፉት 6 አመታት ከሞላ ጎደል በግጭት የከረመ አካባቢ ነው። ምዕራብ ኢትዮጵያ የሚባለው ሰሜን ኢትዮጵያ የሚባለው ትግራይ፣ አማራና አፋር ባለፉት 3 አመታት ከ3 አመትም ባልፎታል አክቹአሊ አሁንም በጦርነት በግጭት በውድመት ውስጥ ነው ያለው። ሌሎች ሀገራችን አካባቢዎችም ላይ የሰላም ማጣቱ ኢኮኖሚያችንን እንዲጎዳ አድርጎታል። ስለዚህ ሀገሪቱ እየገማች እስከመቼ ነው የምትቀጥለው? መንግስት ለምንድነው ስር ነቀል እነዚህን ችግሮች በውይይት በድርድር መፍትሄ ወደ ማምጣትና ቅድመ 2010 ወደ ነበረው የተሻለ የኢኮኖሚ እንቅስቃሴ ውስጥ እንዲገባ ማይደረገው? ክቡር ሚኒስትሩ ቅድመ 2010 እዚሁ ዘርፍ ላይ እንደነበሩ አስተውሳለሁ። አገሪቱ ደብል ዲጂት እየተባለ የሚነገርበት ሚታይ የመሰረተ ልማት ዝርጋታ እነዚህ አይነት የነበሩበት ነው። አሁን ብዙ መሰረተ ልማት እንደቆመ ይስማኛል በግሌ። እና መንግስት ይህንን የማክሮ ኢኮኖሚክ ኢንስቴቢሊቲ ለመቅረፍ መሰረታዊ የሚባለውን ማነቆ መፍታት ማይችለው ለምንድን ነው? ለምን የፖለቲካ ኮሚትመንትና ቁርጠኝነት ወስዶ አገሪቱ ውስጥ ያሉ ችግሮችን ወደ መቅረፍ አይገባም? በሱ ላይ ማብራሪያ ቢሰጥ ነው። የምክክር ኮሚሽኑ ጉዳይ ተነስቷል። በምክክር ኮሚሽኑ በግልጽ እንደተመለከተው ብዙዎቹ የታጠቁ ኃይሎችና ቀላል ማይባሉ የፖለቲካ ቡድኖች ኦንቦርድ አይደሉም። ስለዚህ ከልባችን የዚህን ሀገር ችግር መፍቀፍ ካለብን የተወሰኑ ሁኔታዎችን ማስተካከል ያስፈልጋል ብያስባለሁና በታሳቢነት የምክክር ኮሚሽን ብቻ የሚሰራው ስራ አገሪቱ ሰላም አመጦ ማክሮ ኢኮኖሚክ ኢንስቴቢሊቲውን ይቀርፋልና ኢኮኖሚ ችግሩን ይቀርፋል የሚለው ነገር እኔ አያሳምነኝምና በሱ ላይ ማብራሪያ ቢሰጡ ክቡር ሚኒስትሩ። ሌላ ጉዳይ የመንግስት የሀገር ውስጥ የብድር ክምችት ከፍተኛ ሁኔታ መጨመሩና መንግስትም ይሄንን የብድር ክፍያ በወቅቱ ማስተናገድ እንደከበደው በበጀት ማጠቃለያው ላይ በዝርዝር ተገልጿል።
አበዳሪ ተቋማት ምህይ ችግር መንግስት መከፈል አለመቻሉ ብድሩን በአበዳሪ ተቋማት ላይ የጥሬ ገንዘብ ፍሰት ላይ የሚኖረው ጫናና ለፋይናንስና ለኢኮኖሚ ያለው ችግር በደንብ ተመላክቷል። ጥያቄ ምንድነው? አሁንም በዚህ አመት ስናየው የበጀት ዴፊሲቱና ከብድር እናገኛለን የሚባለው ከፍተኛ ፐርሰንት ሚዝ ወደ 37% ይመስለኛል ካልተሳሳቱ። ስለዚህ መንግስት ጫና ውስጥ ያለበት ሁኔታ አሁን ሲሄን ያክል 37% የበጀት ዴፊሲት ይዞ በጀት መዘጋጀቱ እንዴት ይታረቃል? ችግር አይደለም ወይ? ከዛ ይልቅ መንግስት የቅድሚያ የሚሰጣቸውን እና በተደጋጋሚ ክቡር ሚኒስትር ባለፈው አመትም ሳነሳው እንደነበረው ፕሮዳክቲቭ ለሆኑ የኢኮኖሚ ሴክተሮች ላይ ኢንቨስትመንቶችን ፕራዮሪታይዝ በማድረግ ሌሎች ሴክተሮች ላይ በጀት ከት ማድረግ ማይቻለው ለምንድን ነው? ብዙ መቆጠብ የሚቻልባቸው ኤሪያዎች እንዳሉ ይገባኛል። ዝርዝር በጀቱንም ስላነበውት ኮንዘርቫቲቭ የሆነ ፊስካል እና ሞኔታሪ ፖሊሲ እንጠቀማለን ይላልና ከዛ አንጻር ለምንድን ነው አትሊስት መንግስት የቅድሚያ ማይሰጣቸው ኤሪያዎች ላይ ቅነሳ ማያደርገው? ከዚሁ ጋር ተያይዞ የካፒታል በጀት ቅድም የተከበረው የምክር ቤት አባል ያነሱትን ማነሱን እኔ እስማማለሁ። እንግዲህ አንደኛው በጀት በሆም ግሮን ኢኮኖሚክ ሪፎርሙ ላይ ሁለተኛው ሪፎርም 2 ላይ ትኩረት ተደርጎ ይሰራበታል የሚባለው በተመረጡ ዘርፎች ምርታማነትን ማሳደግ ነው። በተመረጡ ዘርፎች ሲባል እንደሚገባል ግብርናው ላይ ኢንዱስትሪውና ሪተርን ያላቸው የአገልግሎት ዘርፎች ላይ ይመስለኛል። ግን ለነዚህ ለምሳሌ ካፒታል በጀት ያዝንላቸውን ስናይ ግብርናና ገጠር ልማት 9 ቢሊዮን ነው። 9.3 ቢሊዮን። ውሃ ሀብትና ኢነርጂ 12 ቢሊዮን ነው። ንግድና ኢንዱስትሪ ቱሪዝም 4.4 ቢሊዮን ነው። ትራንስፖርትና መገናኛ 3 ቢሊዮን ነው። ቶታል የነዚህን ፕሮዳክቲቭ የሆኑ ሴክተሮች ስናየው 25 ቢሊዮን ነው። ከአጠቃላይ በጀቱ 2.6% አካባቢ። ስለዚህ ፓራዶክስ አለ መታረቅ ያለበት ነገር። በታሳቢው ላይ የተገለጸው መንግስት አንደኛ ታሳቢ ያደረገው እነዚህ ፕሮዳክቲቭ ሴክተሮች ላይ ኢንቨስት ከማድረግ ይልቅ ፌቨሬብል የሆነ ሜትሮሎጂካል ፕሪዲክሽን አለ ስለዚህ የዝናብ ሁኔታ ይስተካከላል ነው። እኔ እንደዛ አልጠበቅኩም ነበር። እነዚህ ሴክተሮች ላይ አሁንም ባለፈው አመትም ጠይቄያለሁ አሁንም እናደርገው ኢንቨስትመንት ኢሪጌሽን ላይ ሳንሰራ ፕሮዳክቲቪቲ ነው የአግሪካልቸራል ፕሮዳክቲቪቲ ፕሮዳክሽንን ልንጨምር አንችልም። ግብርና ዘርፉ ላይ ኢንቨስት ሳናደርግ የትም ልንሄድ አንችልም። ስለዚህ ይሄ በጣም ያነሰ ነው። በፊት በነበሩ መንግስታት እነዚህ ዘርፎች ላይ 16-17% ድረስ ኢንቨስት ይደረግ ነበር። አሁን በጣም አውርደነዋል፣ ቀንሰነዋል። ወራስ አንዳንድ ሴክተሮች ላይ ደግሞ በከፍተኛ ሁኔታ በጀት እንዲያድግ ተደርጓል። ለምሳሌ መከላከያን ማንሳት ይችላል። ስለዚህ እነዚህን ነገሮች ሚኒስትር መስሪያ ቤቱ በጀቱን ሲያዘጋጅ ማጣጣም ያልቻለ ለምንድን ነው የሚለው ነው። ሌላው የኢንፍሌሽን እና የእድገቱን ሁኔታ በተመለከተ ነው። በዚህ አመት ኢንፍሌሽኑ ወደ 7.2 ማነው እድገቱ ወደ 7.2 በመቶ አካባቢ ነው የተተነበየው። ኢንፍሌሽኑ ግን ኦልሞስት 30% 27% ተብሏል። ዓለም አቀፍ ዳታዎች የሚያሳዩት ከ29 እስከ 33 34% ነው። ፉድ እና ነን ፉድ አይተሞች ላይ ያለው ማለት ነው። የኔ ጥያቄ ምንድነው?
ይህን ያክል ወደ 30% የሚጠጋ ኢንፍሌሽን ባለበት አገር 7.2 ማደግ ምንድን ነው ትርጉሙ? ምክንያቱም ኮመን የሚታወቅ የኢኮኖሚክ ፕሪንሲፕል አለ። ኢንፍሌሽን ኢትስ ኢኮኖሚክ ግሮዝ ነው የሚባለው። ኢንፍሌሽን ካለ በቃ ታደገ ተገኘ የተባለውን ነገር ይበላዋል ያጠፋዋል። ኦልሞስት ኔጌቲቭ ግሮዝ ሊባል የሚችል ነው በዚህ አንጻር ካየ ነው። እና አንደኛ በጂቲ በሆም ግሮን ኢኮኖሚክ ዋኑ ላይ ኢንፍሌሽንን፣ የስራ እድል ፈጠራን፣ ማክሮ ኢኮኖሚክ ስቴቢሊቲን በተመለከተ ፌል አርጓል ነው የሚል ሪፖርቱ። ጂቲ ይህ ሆም ግሮን ኢኮኖሚክ ዋኑ እነዚህን ችግሮች መቅረፍ አልቻለም ተብሏል። አሁንም ወደ ሆም ግሮን ቱ እየታሰበ ነው። የዚህ ዓመት በጀትም በዛ መሰረት አድርጎ እንደተዘጋጀ ተገልጿልና ምንድን ነው እንዴት ነው ይህ የሚጣጣመው በዚህ ላይ ምንድን ነው ማብራሪያዎት የሚል ነው። የመጨረሻ ከታክስ ቤዙን ከማስፋት ጋር በአዳዲስ የምርትና የአገልግሎት አይተሞች ላይ አዲስ ቫት መሰብሰብ መንግስት እንዳሰበ እና ፕሮፐርቲ ታክስም ባለፈው ዓመት አዋጁ ተወያይተንበት ጸድቋል። የሚቀጥለው ዓመት ጀምሮ ወደ ተግባር ይገባል እየተባለ ነው። በድሃ ማህበረሰቡ ላይ በተለይ በዚህ በጦርነትም ባለፉት ዓመታት በነበሩ የኢኮኖሚ ችግሮችም በተጎዳው ማህበረሰብ ላይ ኢምፕሊኬሽኑ ምንድን ነው? ይገባኛል መንግስት ኢን ዋን ዌይ ኦር አናዘር ወጪውን በተቻለ መጠን በገቢ ለመሸፈን የታክስ እና የአገር ውስጥ ገቢ ግብር መሰብሰብ እንዳለበት ይገባኛል። ግን ደግሞ የታክስ ቤዛችን ስናሰፋ በማህበረሰቡ የዕለት ከዕለት ኑሮ ላይ ያለ ኢምፕሊኬሽን ምንድን ነው? ከዛ ይልቅ የታክስ ሆሎችንና የታክስ ቦትልኔኮችን ተጠቅሞ ማይከፍል በርካታ ትልልቅ ቢዝነስ የሚያንቀሳቅስ አካል እንዳለ ግልጽ ነው። መንግስት ለምንድን ነው እዛ ላይ ትኩረት አድርጎ ፌር በሆነ መንገድ ከከፍተኛ ግብር ከፋዩ ላይ ማይሰበስበው? የታክስ ቤዝ ማስፋት ብቻ ያን ያክል አሁን ያለውን የበጀት ዴፊሲት መሙላት ይቻላል ብዬ ስለማላምን ነው። በጣም አመሰግናለሁ። አመሰግናለን። አመሰግናለሁ የተከበረው አፈ ጉባኤ። የቀረበው የበጀት ምልከታ በጣም ጥሩ ነው። ከባለፈው ዓመትም አንጻር ሲታይ እድገት የታየበት ነው። በእኛ ሀገር ውስጥ ያው ሰፊ የሆነ የልማት ፍላጎት አለ። ይህን የልማት ፍላጎት ለማርካት የሚያስችል ደግሞ ያንን ሊመጥን የሚችል ደግሞ በጀት ጉድለት አለ። ስለዚህ እነዚህ ሁለት ነገሮች አስታርቆ መሄድ ይጠይቃል እና በዚያ መሰረት አሁን የቀረበው የታክስ ስርዓት ላይ የታክስ መሰረቱን ማስፋት የሚለው ነገር ሊሰራበት የሚገባ ነው ብዬ አስባለሁ። ምክንያት በአንድ በኩል የልማት ፍላጎታችን ጣራ ነክቷል፣ በሌላ በኩል ታክስ መሰብሰብ አለብን። ታክስ ካልሰበሰብን ከየትም ሊመጣ አይችልም ይሄ ገንዘብ። ስለዚህ ታክስ ይሰበሰባል ማለት እንደው ድሃውን ባማረረ መንገድ አገር አሳዶ የሚሄድበት ሁኔታ አለ ተብሎም አይወሰድም። ከምን ከየት እንዴት እንደሚሰበሰብ በቴክኒክም በታክቲክም የሚመለስበት ሁኔታ ስለሆነ ያለው። በሌላ በኩል ከ300 ቢሊዮን ብር በላይ ያው ከእርዳታና ከብድር እንደሚሰበሰብ ወይም እንደሚገኝ ነው የሚያሳየው። አሁን ባለው ተጨባጭ ሁኔታ በተለይ እኔ ከዚህ ከልማት ጋር ተያይዞ ባለው መንገድ ጋር ተያይዞ ያለው ነገር በተደጋጋሚ ወደ መንገዶች እየሄድን የምንጠይቅ ስለነበረ መንገዶች ባለስልጣን ፕሮጀክቶችን አጠናቆ ሰርቶ በገንዘብ ችግር ምክንያት የቆመበት ሁኔታ እንዳለ በተደጋጋሚ ይገልጻል። ባለፈውም እዚህ ቤት በነበረው ውይይት ያው ኢምፕሊኬሽኑ የዚህ አይነት ነገር ነበር የነበረው እና ይሄ ነገር እንዴት ማሳካት ይቻላል ከሚለው ጋር ተያይዞ ሲያይ እኔም ቤዚክ ሆኖ መቀጠል መቻል አለበት ብዬ የማስበው በራሳችን ላይ የምንተማመን አገር መፍጠር ስላለብን የታክስ ስርዓቱን አስፍቶ በስርዓትና በሕግ መሰብሰብ ያስፈልጋል የሚለው የመጀመሪያ ምልከታ አለኝ። ከዚህ ጋር በተያያዘ መንገድ እኔ መንገድ ላይ ያለው ነገር ያው እና አሁን እንዳነሳሁት ብዙ መንገዶች ኦንዘሸልፍ አሉ፣ ተሰርተው
ኤቭሪቲንግ ተጠንተው ተቀምጠዋል። በበጀት ችግርና በብር ችግር ምክንያት የቆሙበት ሁኔታ ነው ያለ። ይህን ለማንሳት የሚያስገድደኝ በጦርነቱ ከመጀመሩ በፊት የተጀመሩ መንገዶች በጦርነቱ ጋር ተያይዞ ሰሜን አካባቢ ያለው ጦርነት ጋር ተያይዞ እንደቆሙ አሉ። በሌላ በኩል አንዱ ለለውጡ መገኘት ምክንያትና መምጣት ምክንያት ከሆኑት ደግሞ የመሰረተ ልማት የፍትሐዊነት ስርጭት ችግር አለ የሚል ግምገማ እንደነበር ሁላችን እናስታውሳለን። ያንን ለማሻሻል በተለይ ከመንገድ ጋር ተያይዞ በአማራ ክልል ውስጥ ከመንገድ ከለውጥ በፊት 18 የመንገድ ፕሮጀክቶች ነበሩ። ከለውጥ በኋላ 42 የመንገድ ፕሮጀክቶች ተጨምሮ ስራ ተጀምሮ ነበር። ነገር ግን እነዚህ የተጀመሩ መንገዶች ከጦርነቱ ጋር ተያይዞ አሁን ካለው ግጭትም ጋር ተያይዞ የቆሙበት ሁኔታ ነው ያለው። በተለይ አሁን አንጻራዊ ሰላም ባለባቸው አካባቢ መንገዶችን መስራት ማስቀጠል የሚቻልበት እድል አለ። ነገር ግን ዋና ማነቆ ሆኖ የቆየው የበጀት ችግር ነው። ከዚህ አንጻር ለምሳሌ ከላላ ቀስታ መንገድ እስከ 2014 ሲሰራ የነበረ ከጦርነቱ ጋር ተያይዞ የቆመ በ2015 በጀት ዓመት በጀት ተይዞለታል ተብሎ ጨረታ ወጥቶ የነበረ ነገር ግን ጨረታ ውጤታማ ሳይሆን ታጥፎ የቀረ ነው። በ2016 ጨረታ ይወጣለታል ተብሎ የነበረ ሲሆን በዚህ ዓመትም ምንም ነገር እንቅስቃሴ ሳይደረግ ቆይቷል። የከላላ ቀስታ ብቻ አይደለም፣ የተንታ መገንጣያ በማውቃቸው ብዙ መንገዶች በዚህ መንገድ ይቆማሉ። ስለዚህ እነዚህ መንገዶች እንዴት ነው ሊቀጥሉ የሚችሉት? በዚህ በኩል ሲመደብ በጀት አላቸው ተብሎ ይመደባል፣ እዛ ሲኬድ በጀት የለም የሚል ነገር ስላለ እነዚህን ነገሮች ማስታረቅ ይፈልጋል። በተለይ ደግሞ ከጥገና ጋር ተያይዞ ያው ሁላችሁ የምታውቁት የዚህ ኮምቦልቻ መካነ ሰላም ግንደወይን አገር አቋራጭ መንገድ ነው። ከለውጥ በፊት የተሰራ መንገድ ነው። ሽሮ ፈሰስ ተብሎ ያው ቅድም ሲጠቀስ እንደነበረው በዛ መንገድ የተሰራ መንገድ ነው። በጦርነቱ ምክንያት ደግሞ ያ አካባቢ ያ መንገድ የታንክ መመላለሻ ነበር፣ የጠላትም የወገንም። ስለዚህ መንገዱ ከጥቅም ውጭ ሆኗል እና እዚህ አካባቢ ላይ በጀት እየተያዘለት ነገር ግን ወደ ስራ የማይገቡ አካባቢዎች ምንድን ነው ሊደረግ የሚችለው የሚለው ነገር ላይ በዚህ ዓመትስ ምን ያክል ዋስትና አለው፣ አሁን በጀት አለ የሚለው ተደልድሏል የሚለው ነገር ትንሽ የሚያሰጋ ነገር ስላለው እዚህ አካባቢ ትኩረት ቢሰጣቸው እነዚህ ተጀምሮ የቆሙ መንገዶች ለማለት ነው። አመሰግናለሁ። አመሰግናለሁ። ክቡር አፈ ጉባኤ፣ ክቡራን የምክር ቤት አባላትም ለተነሱ ጥያቄዎች አመሰግናለሁ። ከመጀመሪያው በተጀመረው ቅደም ተከተል ሄድበታለሁ። አንዳንዱ ስፔሲፊክ ጥያቄዎችም አሉት። የኦቨርኦል አጠቃላይ የፖሊሲ መነሻዎቹ ላይም የተነሱ ጥያቄዎች አሉት። ሁለቱንም ሄድባቸዋለሁ። በኦሮሚያ ወለጋ ዞኖች ያለውን ችግር በተመለከተ አሁን ያለው አንጻራዊ ለውጡ በጣም ጥሩ መሆኑ ይታወቃል። ይህም በህዝቡ ጥረት በፌዴራል መንግስትና በክልል አመራር እና የአካባቢ ተወላጅ የሆኑ አመራሮችም ከፍተኛ የሆነ ክትትል ሲያደርጉበት የቆዩበት ነው። ስለዚህ አሁን የተፈጠረውን አንጻራዊ የሰላም ሁኔታን ዘላቂ ማድረግ ከሁሉም በላይ ቅድሚያ ተሰጥቶት የሚሰራ ስራ ነው ማለት ነው። የክልሉ መንግስት ከፌዴራል መንግስትና ከአካባቢ ማህበረሰብ ጋር በመሆን ይህን ስራ አጠናክሮ እንደሚቀጥል ታሳቢ ይደረጋል። በአካባቢው የተቋረጡ ፕሮጀክቶች እንዳሉ ይታወቃል። አቅም በፈቀደ መጠን ለስራ ምቹ የሆነ ኤንቫይሮንመንት በተፈጠረ ጊዜም ከዚህ በፊትም ጥረቶች ሲደረጉ ነበር። በአገር አቀፍ ደረጃ በተደረገው ጥናትም በጦርነት የተጎዱ አካባቢዎች ጥናት ላይ በኦሮሚያ ከተካተቱት አካባቢዎች አንዱ የምዕራብ ወለጋ ዞኖች አካባቢዎች ናቸው እና ስለዚህ በገንዘብ ሚኒስቴር ደረጃ ጉዳዩ የሚታወቅና በአግባቡ በቀጣይ ክትትል የሚደረግ መሆኑ መታወቅ አለበት ማለት ነው። ልክ እንደ አማራና እንደ አፋር እንደ ትግራይ ክልሎችም ኦሮሚያም ሁሉንም ኦሮሚያ የሚያካትት አይደለም፣ የተወሰኑ ኦሮሚያ አካባቢዎች ነው። ይህንም በተመለከተም በጠቅላይ በቀጣይ ትኩረት ተሰጥቶ የሚሰራ ይሆናል ማለት ነው። አጠቃላይ በጀት ይዘናል ዘንድሮም 20 ቢሊየን። ስለዚህ አካባቢው ከዚህ በጀት ተጠቃሚ ይሆናል ማለት ነው። ልክ እንደ አማራ ክልል፣ ልክ እንደ ትግራይ፣ ልክ እንደ አፋር የተካተተ ስለሆነ የኦሮሚያ ክልልም ይህንን የሚከታተል ጽሕፈት ቤት እያደራጀ ይገኛል። አሁንም በዓለም ባንክና በጀርመን መንግስት የልማት ትብብር የተገኘው ገንዘብም በአካባቢው የተመረጡ ወረዳዎች አሉበት። ስለዚህ ይሄ በቀጣይ የሚተገበር ይሆናል ማለት ነው። እንግዲህ ይሄ ስራ በበጀት ብቻ የሚሰራ አይደለም። የመንግስት የልማት ድርጅቶችም የሚሰሩት ስራ አለ። በበጀት በፌዴራል ደረጃ የሚሰራ ስራ አለ። የክልሉ መንግስትም የሚሰራው ስራ አለ።
በህዝቡም በአካባቢ ባለሀብትም የሚሰሩ ስራዎችን አራሉ። ስለዚህ ሰላሙን ዘላቂ ለማድረግ የተቋረጡ ፕሮጀክቶች እንዲጀመሩ ልክ እንደ ሌሎቹ አካባቢዎችም ይሄም ታሳቢ ተደርጎ የሚሰራ ይሆናል ለማለት ነው። በደቡብ አደረጃጀት በተመለከተ የትኛው ቀመር ነው የሚለው ያው የተከበረው ምክር ቤት ስልጣን ነው፣ የገንዘብ ሚኒስቴር ስልጣን አይደለም። የአዲስ ቀመር በአገር ደረጃ ተጠንቶ ተግባራዊ እስኪሆን ድረስ የነበረው ቀመርና በፌዴሬሽን ምክር ቤት በጸደቀው መሰረት ነው ገንዘብ ሚኒስቴር የሚደለድለው ማለት ነው። የፌዴራል መንግስቱ ፕሮፖዝ የሚያደርገው ለምክር ቤቱ ለክልሎች በአጠቃላይ ምን ያህል በጀት ይመደብ ካለው አቅም አንጻር በየጊዜው ይቀመጣል። የምታውቁት ነው። የአጠቃላይ እናንተ ሙሉ ስታነሱ ነበር። የልማት ፍላጎታችን እና ልንፈታቸው የሚገቡ ችግሮች ብዙ ናቸው። የሰበሰብን ያለነው ገቢም ከአመት አመት ቢያድግም ከአጠቃላይ ከኢኮኖሚ አቅማችን አንጻር ገና ብዙ ለውጥ መምጣት ያለበት ነው። ኢንፍሌሽን ለመቆጣጠርም ዴፊሲት ማኔጅመንቱን በከፍተኛ ደረጃ መቆጣጠር ያስፈልጋል። የውጭ እርዳታና ብድር በተመለከተ ደግሞ ምንም እንኳን አሁን የተሻለ ሁኔታ ያለ ቢሆንም ሙሉ ለሙሉ በዛ ላይ መመስረት አይኖርበትም ማለት ነው። ስለዚህ በጥንቃቄ ነው የሚያዘው። ስለዚህ በዛ መሰረት ነው የተሰራበት ያለው። ስለዚህ የደቡብ አንድ ላይ ክልል በነበሩት ጊዜ የወጣ ቀመር አለ። ያንኑ ቀመር ነው እኛ የምንከተለው። ይህም ምክር ቤቱ ግልጽ እንዲሆንለት በፌዴሬሽን ምክር ቤት የገንዘብ ሚኒስቴር አራቱ አዳዲሶቹ ክልሎች መጀመሪያ ደቡብ ምዕራብ ሲወጣ ከቀረው ደቡብ ክልል ጋር የሬሾ ተሰርቷል ማለት ነው። መጀመሪያ ሲዳማ ሲወጣ ሬሾ ተሰርቶ በዛ መልኩ የተሰራበት ሁኔታ ነው ያለው። እንደገና ደግሞ ደቡብ ምዕራብ ሲወጣም ሬሾ ተሰርቷል። እንደገና ደግሞ ሁለቱ ሌሎች ክልሎች በሚወጡበት ጊዜም ያ ሬሾ በፌዴሬሽን ምክር ቤት አስተባባሪነት፣ ሰብሳቢነት፣ አጥኚነት ገንዘብ ሚኒስቴርም ሙያዊ እገዛ እየሰጠ አራቱም ክልሎች በዚህ መልኩ የክልሎቹ ፕሬዚደንቶች በተወያዩበት እኔም ራሴ በተገኘሁበት ኢንተሪም የሆነ አሬንጅመንት የፌዴሬሽን ምክር ቤት በሰጠን መሰረት የደቡቡን አጠቃላይ ብሎክ ግራንቱ ፎርሙላን ለአራቱ እናከፋፍላለን ማለት ነው። በዚህ መልኩ ነው የተሰራበት ያለው። ስለዚህ በቀጣይ በአገር ደረጃ ህዝብ ቆጠራ አልቆ አጠቃላይ ኢኮኖሚክ ሰንሰስ እና ሰርቬዎቹ በሚገባ አልቆ አዲስ ቀመር በሚዘጋጅበት ጊዜ እና የተሟላ ቀመር በሚኖርበት ጊዜ አዲሱን ቀመር ተጠቅመን ተግባራዊ የምናደርግ ይሆናል ማለት ነው። ይሄ ደግሞ የገንዘብ ሚኒስቴር ስልጣንም አይደለም፣ የፌዴሬሽን ምክር ቤት ስልጣን መሆኑ መታወቅ አለበት ማለት ነው። የፌዴሬሽን ምክር ቤት በሰጠን መሰረት ነው እየሰራን ያለ ነው ማለት ነው። ሌላኛው የተጠየቀው የካፒታል በጀት እጥረት አልፎ አልፎ ያጋጥማል የተባለው ነው። ያጋጥማል። ይሄ ምን ማለት ነው? የጸደቀ በጀት እና በጸደቀው በጀት ማዕቀፍ የሚሰሩ ስራዎች መጠን አንዳንዱ የሚሰራው ስራ መጠን ይበልጣል። ለምሳሌ ለመንገዶች ባለስልጣን አሁን በሚቀጥለው ዓመት 85 ቢሊዮን ነው የተመደበላቸው ተዘልድሎ የቀረበው ማለት ነው። መጨረሻ ላይ የጠየቁት ክቡር ምክር ቤት አባል ሚስ አድርገውታል። አጠቃላይ የካፒታል በጀቱን ከአምና የጨመረ መሆኑ ሊታሰብበት ይገባል ማለት ነው። ሌላ ምንድን ነው የካሽ ፍሎ የምንለው የሚሰበሰበው ገቢና በአንድ ወቅት የሚጠየቀው የገንዘብ መጠን አንዳንድ ጊዜ ልዩነቶች ይፈጠራሉ። ልዩነት ሲመጣ የተወሰነ የክፍያ መዘግየት አንዳንድ ጊዜ ያጋጥማል። ይህም ደግሞ የበጀት አስተዳደሩ ነባራዊ ሁኔታ ጋር የተገናኘ ነው። አንዳንድ ፕሮጀክቶች ይዘገዩ አሉ፣ ትክክል ነው። የዘገዩበት ዋና ምክንያት አሁን ለምሳሌ መንገዶችን በተመለከተ ማዕከል አድርጌ በደንብ አስረዳ ጠቃሚ ነው የሚሆነው። መንገዶች ጨረታ ወጥቶላቸው በስራ ላይ እየተሰሩ ያሉ ፕሮጀክቶች አጠቃላይ አመታዊ በጀታቸው የሚጠይቀውና በበጀት የሚጸድቅላቸው በተወሰነ ደረጃ የስራው ይበልጣል። ስለዚህ የተወሰነ ፔመንት ሰርቲፊኬት ከዚህ አመት ወደሚቀጥሉ አመት አልፎ አልፎ የሚሸጋሸግበት ሁኔታ ያለ መሆኑ መታወቅ አለበት። ሆኖም ግን ይህ መንገድ አሁንም በከፍተኛ ደረጃ በጀት የሚመደብለት ነው። እነዚህ ወይ በጦርነትና በግጭት ምክንያት ወይ በተወሰነ የፋይናንሲንግ ጋፕ አንጻር
ሰላም ጠና ይስጥልን የተከበራችሁ የአዶሊስ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላምና ጤናችሁ በዛ ይሁን። ቻናላችንን ላይክ፣ ሸር እንዲሁም ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። ለዛሬ ያልተሰሙን አዳዲስ መረጃዎች አሉ፣ እነሱን እየነገርናችሁ ከእናንተ ጋር ቆይታ እናደርጋለን። በቅድሚያም አጫጭር ወሬዎችን ወደ እናንተ ላደርሳችሁ። በጋሞ ዞን አርባ ምንጭ ዙሪያ ወረዳ ሻራ ቀበሌ በተፈጠረ ግጭት ከአርብ ጀምሮ 18 ሰዎች መገደላቸውንና 20 ሰዎች መቁሰላቸው ተነግሯል። 12 ሰዎች መሞታቸውንና 15 መቁሰላቸውን የአርባ ምንጭ ያሉ የሕክምና ባለሙያ ጠቅሶ የአሜሪካ ድምፅ ዘግቧል። የዞኑ አስተዳደር ኮሚኒኬሽን ጉዳዮች መምሪያ የዞኑ የጸጥታ ግብረ ኃይል ጠቅሶ በወጣው መግለጫ ሕገ መንግስታዊ ስርዓቱን ለማፍረስና የአካባቢውን ሰላምና ጸጥታ ለማደፍረስ የታጠቀውን ኃይል በቁጥጥር ስር ለመዋል ሲባል በተወሰደው እርምጃ መጠነኛ የሆነ የሰው ህይወት ማለፉን፣ ንብረት መውደሙን አስታውቋል። የአካባቢው ነዋሪዎች ግን መንግስት ራሱ አሰልጥኖ መሳሪያ የሰጣቸው የቀበሌ ታጣቂዎች እንጂ የታጠቀ ቡድን የለም ሲሉ አስተባብለዋል። የአዲስ አበባ ከተማ ነዋሪዎች ከቅርብ ሳምንታት ወዲህ መብራት ማግኘት ቅንጦት እንደሆነ እየገለጹ ነው። በተለይም መሸት ሲል ጠብቀው የሚጠፋው መብራት ከክረምቱ ጋር ተዳምሮ ህይወታቸውን እንደከበዳቸው ገልጸዋል። ከዕለት ተዕለት ችግሩ ይቀረፋል ብንልም ብንጠብቅም ነገሩ እየተባባሰ ነው፣ መብራት ማግኘት ቅንጦት እየሆነ መጥቷል ሲሉ ነዋሪዎች ብሶታቸውን እያሰሙ ይገኛሉ። ዘ ሪፖርተር ያነጋገራቸው የመዲናዋ ነዋሪዎች ፊትም መብራት ይጠፋ ነበር፣ ከቅርብ ጊዜያት ወዲህ ተባብሶ ህይወታችንም አዳጋች አድርጎታል ሲሉ ብሶታቸውን አሰምተዋል። ቀደም ባሉት ወራት በአዲስ አበባ የነበረው የቤት ፈረሳ ለተወሰነ ጊዜ ጋፕ ብሎ ከቆየ በኋላ ከትናንት በስቲያ ቅዳሜ ዕለት ደግሞ በአዲስ መልኩ አገርሽቶ ታይቷል። በዚህም ከትናንት በስቲያ ቅዳሜ ዕለት በአዲስ አበባ ከተማ የተለያዩ አካባቢዎች ቤቶች ፈርሰዋል። ነዋሪዎችም ተቃውሞውን ሲያሰሙ ታይተዋል። ቤቶቹ በአፍራሽ ግብረ ኃይል እንዲፈርሱ ከተደረጉባቸው አካባቢዎች መካከልም በኮልፌ ቀራኒዮ ክፍለ ከተማ ፍሊዶሮ በተባለው አካባቢ የሚገኙ መሆኑም ታውቋል። በዚሁም አካባቢ የቤቶች ፈረሳ የተከናወነውም ህገ ወጥ ናቸው፣ ካርታና ሌሎችም የመሬት ይዞታ ማረጋገጫ ሰነዶች የላቸውም በሚል መሆኑን ከስፍራው የወጡ መረጃዎች አመላክተዋል። አካባቢው በውስጡ በርካታ ቤቶች ተጠጋግተው ያሉበትና ከፍተኛ ቁጥር ያለው ህዝብ የሚኖርበት ነው። አንዳንዶቹ ቤቶች በአፍራሽ ግብረ ኃይል እንዲፈርሱ ሲደረግ፣ ሌሎቹ ደግሞ ነዋሪው ራሱ ሲያፈርስና የግንባታ ቁሶችንም ሲያሰባስብ ታይቷል። ለረጅም ዓመታት በኢትዮጵያ ፖለቲካ ውስጥ በግልና በፓርቲ ደረጃ ተሳታፊ የነበሩት የኦሮሞ ፌዴራሊስት ኮንግረስ ፓርቲ ተቀዳሚ ምክትል ፕሬዚደንት በቀለ ገርባ በፓርቲያቸው የነበራቸውን ተሳትፎ አብቅተው በአሜሪካ ጥገኝነት መጠየቃቸውን ለቢቢሲ አማርኛ ተናግረዋል። በቀለም በአሁኑ ወቅት በኢትዮጵያ ያለው ፖለቲካዊ ሁኔታ በሰላማዊ መንገድ ለመታገልም ሆነ በግል በነጻነት መኖር አሳሳቢ በመሆኑም በሄዱበት አሜሪካ ጥገኝነት መጠየቃቸው ተገልጿል። የኦሮሞ ፌዴራሊስት ኮንግረስ ተቀዳሚ ምክትል የሆኑት በቀለም በውጭ አገር ሆነው ስልጣኑን ይዘው መቀጠላቸው ጠቃሚ ስላልሆነ ራሳቸውን ከፓርቲው ለማግለል መወሰናቸው ተነግረዋል። በቀለ ገርባ ከአርቲስት አጫሉ ሁንዴሳ ግድያ በኋላ ተፈጥሮ የነበረውን ሁከት ተከትሎ በቁጥጥር ስር ውለው ለ18 ወራት በእስር ላይ ቆይተው ከተለቀቁ በኋላ ወደ አሜሪካ ተጉዘዋል። አሜሪካ ከሄዱ አንድ ዓመት ከሶስት ወርም ሆኗቸዋል። ከእስር ከወጡ በኋላም ወደ አሜሪካ ሲጓዙ አላማቸው የእርሳቸውን ከእስር መለቀቅ ሲጠይቅ ለነበረው የዲያስፖራ ማህበረሰብ ምስጋና ለማቅረብ እንጂ በዚያው የመቅረት እቅድ እንዳልነበራቸው ጨምረው ገልጸዋል። ነገር ግን አሜሪካ በቆዩባቸው 15 ወራት በኢትዮጵያ ያለው ሁኔታ በመቀየሩ ወደዚያ ሀገር መመለሱ አስፈላጊ መስሎ አልታየኝም በማለት እዛው ጥገኝነት መጠየቃቸውንና ከፓርቲው ኃላፊነትም ራሳቸው ማግለላቸውን የተነገረው የፖለቲካ ፓርቲዎች ጽህፈት ቤት ሙሉ ለሙሉ ማለት በሚባልበት መልኩ ተዘግቷል የሚሉት በቀለ በዚህ ምክንያት በአገሪቱ ፖለቲካዊ እንቅስቃሴ ማድረግ አይቻልም ብለዋል። በዚህም ሁኔታ ውስጥ በህይወት እንኳ መቆየት አሳሳቢ የሆነ ደረጃ ላይ ደርሷል። ሁለተኛው ደግሞ ወደዚህ ሀገር በመመለስ ፖለቲካዊ እንቅስቃሴ ማድረግ ስለማይቻልና የማመጣውም ውጤት ስለማይኖር እዚሁ ለመቆየት ወስኛለሁ ሲሉም ተናግረዋል። በቀለ ገርባ ወደ ኢትዮጵያ ቢመለሱ ለህይወታቸው አስጊ መሆኑንና አሁን ባሉበት ሀገር ማሳወቃቸውን እና የጥገኝነት ማመልከቻቸው ማስገባታቸውም ተነግሯል። የገንዘብ ሚኒስቴርና የዓለም ባንክ ለአፍሪካዋ ቀጠና የኢኮኖሚ ኮሪደር ፕሮጀክት በኢትዮ ጅቡቲ ኮሪደር ፕሮጀክት
የ730 ሚሊዮን ዶላር የድጋፍ ስምምነት ተፈራረሙ። ፕሮጀክቱ የኢትዮጵያ 90% የባህር ንግድን የሚይዘው ስትራቴጂካዊውን ከአዲስ አበባ ጅቡቲ ኮሪደር ጋር በተሳሰረ መልኩ የኢትዮጵያን የሎጂስቲክስ ኔትወርክ አቅም እንደሚያጎለብት ተገልጿል። በስምምነቱ መሰረት ለሜሶ ድሬዳዋ መንገድ ግንባታ የፋይናንስ ድጋፍ የሚደረግ ሲሆን ግንባታውም የትራንስፖርት አቅምና ብቃት የሚጨምር መሆኑን የገንዘብ ሚኒስቴር አስታውቋል። መንገዱ በሚገነባባቸው አካባቢዎች የሚገኙም ዜጎች የጤና ዋና ትምህርት አገልግሎት ተደራሽን ጨምሮም ሌሎች የመሰረተ ልማቶች ድጋፍ እንደሚያደርግም ነው የተነገረው። ፕሮጀክቱ የአፍሪካ ቀንድ ኢኒሼቲቭ አካልና የቀጠናዊ ትብብር ማዕቀፍ እንደሆነ ያመለከተው ሚኒስቴሩ ማዕቀፉ አካባቢውን በመሰረተ ለማት የማሳሰረ ፋይዳውም እንዳለው ተጠቅሷል። ስምነቱ የተፈራረሙት የገንዘብ ሚኒስቴር አህመድ ሽዴና የዓለም ባንክ የቀጠናዊ ትስስር ዳይሬክተር ቢቴናም ጉርሚዚ ናቸው። የገንዘብ ሚኒስቴር ነው ወቅቱ የሆርን ኦፍ አፍሪካ ኢኒሼቲቭ ሊቀመንበር አህመድ ሽዴም ለዓለም ባንክ ድጋፍ ምስጋናቸውን አቅርበው ኢትዮጵያ ለቀጠናዊ ትስስር መጎልበት በቁርጠኝነት ሰራለች ብለዋል። የመሰረተ ልማት እድገት ለቀጠናዊ የረጅም ጊዜ ልማትና መረጋጋት ወሳኝ አስተዋጽኦ እንዳለው መግለጹን ከሚኒስቴሩ ያገኘነው መረጃ ይጠቁማል። የተወደዳችሁ የአዶሊስ ቤተሰቦች ለሰዓቱ ያዝንላችሁ የአዶሊስ አዲስ መረጃችን ይህንን ይመስላል። በሌላ የአዶሊስ አዲስ መረጃ እስከምንገናኝ በያላችሁበት ጥሩ ጊዜ እንዲሆን ተመኘው። ቻናላችንን ላይክ፣ ሼር እንዲሁም ሰብስክራይብ በማድረግ ቤተሰብ መሆን ይችላላችሁ።